ሰላም ተማሪዎች እንደምን አላችሁ? ይህ ፕራይቬት ቲዩተር ነው። ዛሬም አዲስ ቪዲዮ ተመልሰን ተገናኝተናል። በዛሬው ቪዲዮአችን ሂስትሪ ኦፍ ኢትዮጵያ ኤንድ ዘ ሆርን ሚድ ኤግዛም ጥያቄዎችን ይዤላችሁ የመጣሁት እንደ በፊቱ ለፈተናችሁ በጣም የሚያዘጋጇችሁ ይሆናሉ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ከተመቻችሁ ደግሞ ለጓደኞቻችሁ ሼር እንድታደርጉ ይሁን። ወደ ቪዲዮ ነው። ኦኬ እንግዲህ የመጀመሪያው ፓርት ማልቲፕል ቾይስ ነው። እንጀምር። Question number 1. The term history derived from a Greek word historia, which means denial of facts, ethnicism to heroes, federalism, election, an inquiry or an account of one's inquiry ይላል። ሂስትሪ የሚለው ቃል ከግሪክ ወርድ ሂስቶሪያ ከሚለው እንደመጣ እናውቃለን። ሂስቶሪያ ማለት በግሪኩ ማለት ነው አን ኢንኩሪ ኦር አን አካውንት ኦፍ ዋንስ ኢንኩሪስ ነው። ሂስትሪ የሚያጠናው ስለ ፓስት ዲድስ ነው። የሰው ልጆች በህይወት ዘመናቸው አድርገው ስላለፉባቸው ስለ እነዛ ፋክቶች ነው የሚያጠናው። ስለዚህ አን ኢንኩሪ ኦር አን አካውንት ኦፍ ዋንስ ኢንኩሪስ ይሆናል ማለት ነው። ኮሬክት አንሰር ነው የሚሆነው። Question number 2. One of the following is not a use of history. የሂስትሪን ጥቅም የማያሳየው የትኛው ነው? A helps us to better understand the present. ይሄ ዩዝ ነው። ምክንያቱም ሂስትሪን አጥንተን አሁን ያለውን ፕሬዘንት ሲቹዌሽን አንደርስታንድ እንድናደርግ ወይ ደግሞ ቤተር አንደርስታንዲንግ እንዲኖረን ያደርገናል። B provides us with a sense of identity. ሴንስ ኦፍ አይደንቲቲ ወይም ደግሞ ማንነታችን እንድናውቅ ያደርገናል ሂስትሪ ማለት ነው። ቲችስ አስ ክሪቲካል ስኪልስ ኦፍ ሂስትሪ ስተዲው ላይ ማለት ነው ያሉ ክሪቲካል ስኪሎች እኛ መጠቀም ያለብንን ማለት ነው ያስተምረናል። ይሄም ዩዝ ኦፍ ሂስትሪ ነው። ሄልፕስ አስ ቱ ለርን ፍሮም ፓስት ሚስቴክስ። ዋናው እና ሌላኛው የሂስትሪ ጥቅም ይሄ ነው። የሰው ልጆች በፓስት ላይ ማለት ነው የሰሩትን ስህተት እንዳንደግም ነው። ከሱ ተምረን እኛ እንድናሻሻል contributed nothing to our present. This is not the use of history. ሂስትሪ እንግዲህ ለአሁን ፕሬዘንት ለኛ ምንም ጥቅም የለውም ነው የሚለው፣ ኮንትሪቢዩት አላደረገም ነው የሚለው። ይሄ ዩዝ ኦፍ ሂስትሪ አይደለም ማለት ነው። ኮሬክት አንሰር ይሆናል ማለት ነው። ሶስተኛ blank are valuable engraved written historical sources on the surface of big rocks or tablet. blank are valuable engraved written historical source። ስለዚህ ይሄ ማለት በትልቅ አለት ላይ የተቀረጹ ወይም ደግሞ እነዚህ ጽላቶች ላይ የምናገኛቸው ጽሁፎችን ነው ምን ብለን የምንጠራቸው ነው የሚለው። ኢንስክሪፕሽንስ፣ ማኑስክሪፕት፣ ሃጂኦግራፊስ፣ ክሮኒክልስ፣ አርቻይቭ። ለኮሬክት አንሰር ወድ ቢ ኢንስክሪፕሽንስ ናቸው። እነዚህ ጽላቶች ወይም ደግሞ ትልቅ አለቶች ላይ ተቀርጸው የምናገኛቸው ሂስቶሪካል ሶርሶችን ምን ብለን እንጠራቸዋለን? ኢንስክሪፕሽንስ እንላቸዋለን ማለት ነው። Question number 4. Blank was the earliest recorded state in Ethiopia and Horn. በኢትዮጵያና በሆርን ኦፍ አፍሪካ ማለት ነው the earliest state ተብላ የምታወቀው ፑንት፣ የባ፣ ዳማት፣ ዛጌ፣ አዲስ አክለመን ይላል። ፑንት ነች አይደለ? ፑንት is the earliest recorded state in Ethiopia and the Horn. ፑንት ናት። Which of the following statement is true about the introduction and the spread of Islam in Ethiopia and the Horn? ስለ እስልምና ወደ ኢትዮጵያ እና ሆርን ማለት ነው እንዴት እንደገባና እንዴት እንደተስፋፋ በትክክል የሚገልጸው ስቴትመንት ነው የተጠየቅነው። A introduced following the arrival of Muslim migrants to Aksum in 615. B introduced and expanded by the efforts of the kingdom. C introduced through Zaila by jihad wars. D spread into the interior part of the kingdom through Dalak Island. E freely preached within Aksumite state in its early stage of introduction. እስልምና እንግዲህ ወደ ኢትዮጵያ
የገባውና የተስፋፋው ሜንሊ ስሩ ዘ አራይቫል ኦፍ ሙስሊም ሚግራንትስ ነው። እንግዲህ ወደ አክሱም በ615 አካባቢ ማለት ነው ሙስሊም ሚግራንትስ ወደ አክሱም በመግባት ነው ከዛ በኋላ የተስፋፋ የሄደው አት ኤርሊ ስቴጅ ማለት ነው። ስለዚህ ኤ ነው የሚሆነው ማለት ነው። ኩዌሽን ነምበር 6 stone tools produced and used by Homo habilis were known as Blackstone, Acheulean tool, archaic, old one, Sangun. So Homo habilis the first hominid ፕሮዲስ ያደረጉት ስቶን ቱል ወይም ደግሞ ከድንጋይ የተቀረጸ ቱል ምን ተብሎ ነው የሚጠራው? ኦልድ ዋን ቱል ተብሎ ነው የሚጠራው። ሶ ዲ ነው የሚሆነው ማለት ነው መልሱ። ኩዌሽን ነምበር 7 one is not a member of the ዛጌ ዳይናስቲ። የዛጌ ዳይናስቲ ሜምበር ወይም ደግሞ የዛጌ ሮያል ፋሚሊ ንጉሳዊ ቤተሰብ አባል ያልሆነው ማን ነው? ሀርቤ፣ ነኩቶ ላብ፣ ላሊበላ፣ ይትባረክ፣ ድልናኦድ። ሶ ከነዚህ ውስጥ የዛጌ ሮያል ፋሚሊ ወይም ደግሞ ዳይናስቲ ሜምበር ያልሆነው ማን ነው? ድልናኦድ ነው አይደል? ድልናኦድ was a family of Aksumite dynasty, not the ዛጌ። ድልናኦድ የአክሱማይት ሜምበር ነው እንጂ የዛጌ ሜምበር አይደለም ማለት ነው። ሶ ኢ ይሆናል ማለት ነው መልሱ። Question number 8 why was the year 1969 a crucial decade for the development of Ethiopian historiography? በ1969 ማለት ነው የኢትዮጵያ ሂስቶሪዮግራፊ ወይም ደግሞ ሂስትሪ አጻጻፍ ዴቨሎፕ እንዲሆን እንደ ምክንያት የሚጠቀስ አመታት ናቸው። ሶ ለምንድን ነው የሚለው በምን ምክንያት ነው? ኤ ኢትዮጵያ ሂስትሪ was under pressure in the academic discipline. B the history of Ethiopia began to write in 1970s. C history of Ethiopia emerged as a major of discipline from early historians. D travel accounts. So basically ለምንድን ነው ከተባለ የኢትዮጵያ ሂስትሪ ማለት ነው እንደ ሜጀር ዲሲፕሊን የታየበት ነው። ፍሮም ኤርሊ ሂስቶሪያንስ ማለት ነው ሂስትሪ ሲያጠኑ የነበሩ በዛን ጊዜ ሂስቶሪያኖች አሉ። ሶ ለነሱ የኢትዮጵያ ሂስትሪ እንደ ሜጀር ዲሲፕሊን የታየበት ነው። ሶ 1969 እና ከዛ በተከተሉ አመታት የኢትዮጵያ ሂስትሪ ወይም ደግሞ ሂስቶሪዮግራፊ ዴቨሎፕመንት ያሳየበት ስለሆነ ክሩሻል ዲኬድ ተብሎ ይነገራል ማለት ነው። ሶ ሲ ይሆናል ማለት ነው መልሱ። Question number 9 which one of the following is incorrect about punt? ስለ ፑንት ኢንኮሬክት የሆነው ወይም ፎልስ የሆነው የትኛው ነው? sources regarding its origin mainly came from inscriptions on the tomb of Queen Hatshepsut. ይሄም ኮሬክት ነው። ይሄ regarding its origin mainly ከኢጂፕሽያንስ ጋር የተያያዘች ነው ፑንት። ስለዚህ ከኢጂፕሽያን ኩዊን ከሆነችው ከሀትሸፕሰት ጋር ኢንስክሪፕሽን ወይ ደግሞ ድንጋይ ላይ የተቀረጸ ጽሁፍ ነበር። በዛ ላይ አንዳንድ ሶርሶች የፑንትን ኦሪጂን ጠቅሰዋል ነው የሚለው። ይሄ ኮሬክት ነው። because of ritual importance of export goods punetis have been called as divine or ghosts land. ይሄም ኮሬክት ነው። It was one of the oldest states in the region. Of course, it is the earliest ነው ብለናል ቅድም። They had trade relations with ancient Egyptian. ከኢጂፕሽያንስ ጋር ወይ ደግሞ ከጥንታዊ ግብፃውያን ጋር የንግድ ግንኙነት ነበራቸው። ይሄም ትሩ ነው የሚሆነው ወይም ኮሬክት ነው የሚሆነው። There is a consensus among scholars regarding the whereabouts of Punt. This one is incorrect. ምክንያቱም ፑንት የምትገኝበት ኤግዛክት ሎኬሽኗ አይታወቅም። ነገር ግን ኮንሰንሰስ ወይም ደግሞ ስኮላሮች የፑንትን ኤግዛክት ሎኬሽን ያውቃሉ ነው የሚለው። ስለዚህ ይሄ ኢንኮሬክት ይሆናል ማለት ነው። ሶ ኢ ይሆናል ማለት ነው። Question number 10 Damat had used the political religious title called የዳማት ሩለሮች ማለት ነው ወይም መሪዎች ፖለቲካል ሪሊጂየስ የሆነ ታይትል ወይም ደግሞ መጠሪያ ነበራቸው። ሶ ይሄ ታይትል ምን ይባላል ነው የሚለው። አስታቴር፣ አልሞቃ፣ ሙካሪብ፣ ሻምሲ፣ ፋራው። ሶ
ለምሳሌ ለወላይታ ካዎ እንደምንለው ለሲዳማ ታቲ እንደምንለው ለዳማት ሙካሪብ ነው የምንላቸው። ፖለቲካል ሪሊጂየስ ታይትላቸው ሙካሪብ ይባላል ማለት ነው። ሲ ይሆናል። 11ኛ who was the ruler of Aksum that led military expedition to overseas territories and appointed rulers on the Arabian Peninsula? እንግዲህ አክሱም ፒክ ወይም ደግሞ የስልጣን ፒክ ላይ በነበረችበት ጊዜ ማለት ነው የተለያዩ ቦታዎች ቴሪቶሪ ግዛታቸውን ያሰፉ ነበር። በዛን ታይም ያንን ሚሊታሪ ኤክስፒዲሽን የመራው ማን ነው? ወደ አረቢያን ፔኒንሱላ ድረስ ማለት ነው። ኢዛና፣ ዞስቃለስ፣ ካሌብ፣ ገብረ መስቀል፣ ዋዜባ። ኪንግ ካሌብ ነው አይደለ? ወደ አረቢያን ፔኒንሱላ የመራው ሚሊታሪ ኤክስፒዲሽን የመራው ሊደር እንግዲህ ኪንግ ካሌብ ነው። ሲ ይሆናል ማለት ነው። question number 12 which of the following is true about the Zagwe dynasty? Zagwe true የሆነው የትኛው ነው? It was considered as legitimate to assume power. It was considered as legitimate to assume power. ይሄ false ነው። Establish its center in Bugna district within Wag and Lasta, more exactly at Adafa near Roha. ይሄ አትሊስት ሎኬሽኑን በትክክል ይገልጻል። ይሄ ኮሬክት ነው። ሲ it conquered the whole northern region including the Red Sea routes. ሙሉ ኖርዘርን ሪጅንን ኮንኬር አላደረጉም ወይም ደግሞ ኮንትሮል አላደረጉም። ዴቨሎፕ the EOC liturgical songs and hymns ይትባረክ its founder. ቢ ነው የሚሆነው ኮሬክት አንሰር ስለ ዛግዌ ዳይናስቲ። question number 13 identify the oldest and the largest Muslim sultanates respectively in Ethiopia and the whole. እንግዲህ ሪስፔክቲቭሊ ነው የጠየቅነው። ዘ ኦልደስት ማን ነው? ዘ ላርጀስት ሙስሊም ሱልጣኔት ማን ነው የተባልነው። ኤ ባሌ እንደ ኢፋት ይላል። ቢ ኢፋት እንደ ሸዋ፣ ሲ ሸዋ እንደ ባሌ፣ ዲ ዳዋሮ እንደ ፋታጋር፣ ኢ ሸዋ እንደ ሀዲያ ይላል። በኢትዮጵያ ዘ ኦልደስት ያው ሸዋ ነው። ሸዋ ዘ ኦልደስት እንደ ባሌ ዘ ላርጀስት ነው የሙስሊም ሱልጣኔቶች። አንዳንድ አሻሚ ቢሆንም ከኢፋት ጋር ባሊ ላርጀስት የትኛው ነው ሲባል አንዳንድ ያሻማል። ኢፋት ግን ከባሊ ልክ ያው ፓወርፉል ነው የሚባለው። ፓወርፉል ሙስሊም ሱልጣኔት ነው የሚባለው ኢፋት። ባሊ ግን በሳይዝ ካየነው ዘ ላርጀስት ነው። ሸዋ ደግሞ ዘ ኦልደስት ነው። ሲ ይሆናል ማለት ነው። question number 14 which one of the following was a factor in the downfall of the Zagwe dynasty? Zagwe dynasty እንዲወድቅ ምክንያት የሆነው ወይም ደግሞ ፋክተር የሆነው የትኛው ነው? the disruption of the trade route to Middle East because of Arab invasion. በአረቦች ወረራ ምክንያት ያው የንግድ ሩታቸው በሚድል ኢስት ዲስራፕት ስለሆነ ነው ይላል። ቤዚክ ሪዝን ይሄ ነው። ይሄ አይደለም። ቢ ላይ the absence of an effective mechanism of power transfer within the dynasty. ቤዚካሊ ይሄ ነው የዛግዌ ዳይናስቲ እንዲወድቅ ምክንያት የሆነው በዳይናስቲ ውስጥ የነበረው የስልጣን ሽኩቻ ነው። ትራንስፈር ለማድረግ ፈቃደኞች አልነበሩም ወይም ደግሞ ሌጂቲሜት የሆነ ፓወር ትራንዚሽን አልነበረም። ይሄ ነው ቤዚካሊ ዛግዌ እንዲወድቅ ያደረገው ማለት ነው። ቢ ይሆናል ማለት ነው። who was the Ethiopian writer that formed a bridge between writers in pre-1935 and Ethiopian professional historians? የኢትዮጵያ ታሪክ ጸሐፊ ነው የጠየቅነው። that formed a bridge between ከ1935 በፊት የነበሩ ጸሐፊዎችን እና የኢትዮጵያን ደግሞ ከዛ በኋላ ያሉት ፕሮፌሽናል ሂስትሪ ባለሙያዎች መካከል እንደ ብሪጅ ሆኖ ሲያገለግል የነበረ ራይተር ነው የጠየቅነው። አለቃ አስመ ጊዮርጊስ፣ ደብተራ ፍስሐ ጊዮርጊስ፣ ተክለ ጻዲቅ መኩሪያ፣ ነጋድራስ አፈወርቅ ገብረ ኢየሱስ፣ ገብረ ሕይወት ባይከዳኝ ይላል። ይሄኛው አይ ቲንክ እርግጠኛ አይደለም። ተክለ ጻዲቅ መኩሪያ ይመስለኛል። እኛ የተማርነው እንደዛ ይመስለኛል።
ሶ የተለየ የተማራችሁት ነገር ካለ አሳውቁኝ። ያው ተክለ ጻዲቅ መኩሪያ ይመስለኛል 100% ሹር አይደለሁ። Question number 16. Which of the following events happened last in human history? Human history recently የተካሄደው ወይም ደግሞ በቅርቡ የተካሄደው የትኛው ወይም ደግሞ which event ነው? The use of stone tools, ይሄ the oldest ነው. The formation of the state, communication with language, domestication of plant and animal, invention of fire. So stone tool, communication, plant and animal domesticate ማድረግ፣ ፋየር፣ ሆሞ ኢሬክተስ መጀመሪያ ነበሩ እነዚህ። ነገር ግን the formation of state ይሄ በቅርቡ ወይም ደግሞ ሪሴንትሊ የተካሄደ ነው። ስለዚህ ላስት ዴይ የተካሄደው the formation of state ይሆናል። ሶ ቢ ይሆናል ማለት ነው። 16 17 which one of the following is correct about homo erectus? homo erectus correct የሆነው ነው የተጠየቅነው። it was the first hominid to develop the use of language. It seems to have been the first hominid to make use of fire technology. It was a species that originated in Asia and then spread to other continents. It distinguished itself by making tools for the first time in hominid history. Its fossils were discovered near ድሬዳዋ ነው የሚለው። ሶ ኮሬክት ነው። ስለ ሆሞ ኢሬክተስ የሚታወቀው ቤዚካሊ በፋየር ቴክኖሎጂ ነው። ዘ ፈርስት ሆሚኒድ ነው ፋየርን ወይም ደግሞ እሳት ቴክኖሎጂ ነው የሚባለው። ያው እንግዲህ እሳትም ቴክኖሎጂ ወይም ደግሞ ማስተር ያደረጉት the use of fire ሆሞ ኢሬክተስ ናቸው። Question number 18. One of the following is not the common features of the indigenous religions of Ethiopia and the Nile Valley. So ከሚከተሉት ውስጥ በኢትዮጵያና በናይል ቫሊ ስለሚገኙ ኢንዲጂነስ ሪሊጅኖች ወይ ደግሞ ሀገር በቀል እምነቶች የጋራ ባህሪያቸው ያልሆነው የትኛው ነው? ኤ ላይ ቢሊቭ ኢን ሱፕሪም ቢንግ አንድ የበላይ የሆነ አካል እንዳለ ወይም ደግሞ ፈጣሪ እንዳለ ያምናሉ። ይሄ ትሩ ነው ወይም ደግሞ ኮመን ፊቸራቸው ነው። they include a variety of religious beliefs and practice የተለያዩ እምነቱ ልምዶች አሉ የሚያደርጓቸው፣ እንዲሁም ቢሊፎች እምነቶች አሉ። ሶ ይሄም ኮመን ፊቸራቸው ነው። says they are mainly introduced by people who came from outside Ethiopia ይሄ የጋራ ፊቸራቸው አይደለም። ምክንያቱም ኢንዲጂነስ ያስባላቸውም እኮ እዚሁ ሀገር በቀል ስለሆነ በእዚሁ ስለተገኘ ነው ይሄ ኢንዲጂነስ ሪሊጅን የተባለው። ሶ ከውጭ ከመጡ ወይም ደግሞ አውትሳይደሮች መጥተው ያስተዋወቁት እምነት አይደለም። they give a special attribute to nature ይህም ትሩ ነው። they have spiritual functions of rituals and propitious divinities የተለያዩ ፕራክቲሶች አሉ ብለናል። ሶ እነዚህ የሚያጠቃልሉ ናቸው። ስለዚህ ሲ ይሆናል ማለት ነው። ይሄ ኮመን ፊቸራቸው አይደለም። who was the first king of Aksum converted to Christianity? እቺ ቀላል ነች አይደል? ክርስትናን የተቀበለ የመጀመሪያው የአክሱም ኪንግ ማን ነው? ወይ ደግሞ ወደ ክርስቲያኒቲ ኮንቨርተር የሆነው ማን ነው? ኤ ገብረ መስቀል፣ ቢ ዞስቃለስ፣ ሲ ኤላሚዳ፣ ዲ ኢዛና፣ ኢ ዋዜባ ይላል። ኢዛና ነው አይደል? ኪንግ ኢዛና was the first king to convert to Christianity። ክርስትናን የተቀበለው ወይም ደግሞ ወደ ክርስቲያኒቲ ኮንቨርት የሆነ የመጀመሪያው የአክሱም ኪንግ ኢዛና ነው። ሶ እነዚህ መልቲፕል ቹዝ ጥያቄዎች ናቸው። ሾርት አንሰር ጥያቄዎች አሉ እንድትሰሯቸው ብዬ ያዘጋጇቸው። መጀመሪያው ራይት አት ሊስት 3 ኢምፖርታንት ዩዝ ኦር ኢምፖርታንስ ኦፍ ሂስትሪ። እንግዲህ ስለ ሂስትሪ ተምራችኋል። ሶ ሂስትሪ ቤዚካሊ ምን አይነት ኢምፖርታንስ አለው? ይሄን 3 ዩዝ እንድጽፉ ነው። ሁለተኛ the principal port of Aksum destroyed by the Arabs in 702 was the title of provincial rulers in Gafat is called. Question number 4. Who was the prominent ruler of Damot? So አንድ ባንድ እንያቸው። የመጀመሪያው 3 ኢምፖርታንት ዩዝ ኦር ኢምፖርታንስ ኦፍ ሂስትሪ ነው። የመጀመሪያው helps us understand the present ነው። አሁን ያለንን ሲቹዌሽን አንደርስታንድ እንድናደርግ ይረዳናል ሂስትሪ። ሁለተኛ teach lessons from past mistakes ድሮ የተካሄዱ ወይም ደግሞ ሰዎች
ከኛ ቀድሞ የነበሩ ሰዎች የሰሩትን ስህተት ደግመን እንዳንሰራ ያደርገናል። ሶስተኛ ደግሞ ቢልድስ አይደንቲቲ ማንነታችን እንድናውቅ ይረዳናል። ካልቸራል አዌርነስ እንዲሁም ካልቸር አዌር እንድናውቅ ያግዘናል ማለት ነው። ኩዌሽን ነምበር 2 ዘ ፕሪንሲፓል ፖርት ኦፍ አክሱም ዲስትሮይድ ባይ ዘ አረብስ አረቦች ዲስትሮይ ያደረጉት የአክሱም ፖርት ምን ይባላል? አዱሊስ ይባላል። ኩዌሽን ነምበር 3 ዘ ታይትል ኦፍ ፕሮቪንሻል ሩለርስ ኢን ጋፋት ኢዝ ኮልድ ልክ ቀደም እንዳልነው ማለት ነው። ለወላይታ ካዎ ብለን ለሲዳሞ ታቲ እንደምንለው ለጋፋት ሩለሮች ምን እንላለን? አዋላሞ ብለን እንጠራቸዋለን ማለት ነው። ሶ ኩዌሽን ነምበር 4 who was the prominent ruler of ዳሞት ዳሞትን የስልጣን ፒክ ላይ ሲመራት የነበረው the largest ruler ማን ተብሎ ይጠራል? ሞቶሎሚ ይባላል ማለት ነው። ኪንግ ሞቶሎሚ ነው። ሶ እነዚህ ለዛሬ የተዘጋጇቸው ጥያቄዎች ናቸው። በቀጣይ ከተለያዩ ግቢ የወጡትን ጥያቄዎች ኦርጋናይዝ አድርጌ የማቀርብላችሁ ይሆናል። የምትፈልጉ ከሆነ ኮሜንት ላይ ማስቀምጡ። ሀሳብ ጥያቄ ካላችሁም በዚሁ ኮሜንት ሴክሽን ማስቀመጥ ትችላላችሁ። ለዛሬ እዚህ ጋር እናብቃ። ስለተከታተላችሁን በጣም እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሰላም ነው።